سلام تركاتشي بيتليمني يا زوت روب بزي ساتي ميكر بلاتشو ال تي في شو يتسينيو بروغراماتشنو بزي بروغرام تنكار روغوش مابراي قدوش ايكونوميوي بوليتيكاوي هايمانتي قدوش عندما يدسوبت يتاوكال انجدا لين انجدا انجنر يلقال جيتناتي بالالو يا ايتوبيا اغاراك فنكناكي ايهان مسراتشنا ديكا منبرناتشو عبراتشو يقويو ጀን ኳንደራመጡ እንኳን ቆየሽ እንግዲህ ቆያችሁ በጣም አመሰግናለሁ እንግዲህ ነው ስቱዲዮ ድረስ ስለመጡ ቀጠሮ ሰርጄ ቦት ነበር ቀደም ብዬ አንድ ቀጠሮ ያስኩትን ቀጠሮ ሰርጄ ነበር ትንሽ ቅር እንዳልሁት የቀርባ ለቀይ ንገርኝና ይቅርታ ለመጠየቅ ነው እንደዚህ ይፈጠራል በስራ ላይ ኢንኮንቪኒንሲ ግን ይሄ አልተለመደ ነው ብዙ ጊዜ ኢንተርቪው የሚደረግ ሰው ነበር ቀጠሮ የሚጠፋው ነው ጋዜጠኛ ሲጠፋ ደግሞ እኔና ያንቺ ሲጠፋ ደከነ የመጀመሪያ ሳይሆን አይቀርም እኔሽ ያው ግዚኦ ሲደርስ ተገናኝተናል አመሰግናለሁ እዚህ ድረስ ስለመጡ ይሄን አሁን ላይ ያለው ፓርቲ መስራች ነው አደለ ሊቀመንበርም ነው ስለ ይሄን እንገሩኝ እስቲ አጠራርገው ይሄን እንግዲህ በዚህ በግርግሩ ምንድነው በሙቀቱ ጊዜ የተፈጠረ ፓርቲ ነው ግንቦት 12 ነው የተመሰረተው ብዙዎቻችን ባለፈው 10 አመትና ከዛ በላይ ፖለቲካ ውስጥ የነበርን ሰዎች ነን በተለያየ ምክንያት ካንዶ ዳንዱ ትንወርቅ ስንነሳ የቆየን ሰዎች ነን በአብዛኛው ያለ ነው ነገር ግን ያው ትግል እንደዛ ነው ድርጅትም ደግሞ መኪና ነው ያላማ ማስፈጸሚያ ነው ከተበላሸ ያልሰራካለ አላማውን እንደያዙ ያው ወደ መንገዱ መሄድ ስለሚያስፈልግ ሌላ መኪና መቀየር ያስፈልጋልና በዛ ሂደት የተመሰረተ ድርጅት ነው እንግዲህ ያን መልካም እንግዲህ ወደ ጥያቄዎቼ ስገባሁን የሚገኙ ትርሱ ከፓርቲ ፓርቲ ቀየረው አራተኛው ፓርቲው ላይ ነው ያሉት አንድ ቦታ አረጋ ብለው የማይቀመጡበት ምክንያት ምንድነው ከፓርቲ ፓርቲ ሲዞሩ መሸቦት እንዴት አርገው ሌሎች ስራዎችን ይሰራሉ ለምንድን ነው ረጋ ብለው ችግሮችን ይችላል ያለው ነገር ተቋቁሞ አንድ ቦታ ቁጭ ማይሉት ነው የመጀመሪያው ጥያቄ ምክንያቱን ያስረዱ እኔ ትግል ውስጥ አለሁ ግን አሁን ነበረባችሁ የምትዩ ድርጅት ለምሳሌ የቱ ማን አለ እስቲ ንገሪኝ እንደምሳሌ እኔም በጥያቄ ልጠይቅና ችግሩን ሳፋር ግን እንድንረዳው ማለቴ ነው አራት ፓርቲ ቀይሯል ካልሽኝ አራቱ ፓርቲዎች ማን ማን ናቸው አሁን የት ናቸው ሲነሱ ደሞ ግለጭልኝ አንቺ አው ጥያቄ ወደርሶ ነው ወደ እኔ ጥያቄውን አይመለሱት የነበሩበትን ፓርቲ እርሶም ያቃሉ ነገር ግን እርሶ አሁን ያሉበት ፓርቲ አራተኛውት ነው አንድ ረጋ ብለው ቁጭ ማይሉት እርሶ ምንድነው ከስልጣን ፍላጎት ነው ለምንድነው ተስማምተው ማይኖሩት ፓርቲዎቹ ላይ ወል ወለሱላ መናገር እሱ ቢሆን ነው ትክክለኛው እንትን በዛ ደረጃ ቻሌንጅ መደራረግ ደስ ይለኝ ነበር ግን አሁን ላንቺም የከበረሽ ነገር ጥያቄውን ሳመጣ የተዘጋጀሽበት ጥያቄና የሆነው ነገር የተለያየ ነገር ስለሆነ ነው እስኪ ይልቃል የቀየራቸው ፓርቲዎች ማን ማን ናቸው አሁን የታሉ በእኛና ከዛ በኋላ የይልቃል ፓርቲዎች ላይ አራተኛ ፓርቲዎት ነው አይደለም አሁን ላይ አንዳው ነገር እሱ ነው አራተኛ ፓርቲዎት ነው አይደለም እሱ ነው ያስረዱ በመጀመሪያ ነው አይደለም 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 የመጀመሪያ ፓርቲዎት ነው ይሃል አይደለም እሱማ መጀመሪያ መግቢያ ላይም ነገርኩሽ እኮ ድርጅት መኪና አስቀመጡ ድርጅት መኪና ነው ያላማ ማሳኪያ መንገድ ነው ያል መኪና ከተበላሸ አላማሽ እስካለ ድረስ ሌላ መኪና ቀይረሽ መሄድ የሊደርሺፕም ያመራርም ያስተሳሰብ ብዙ ሰዎች ያለፉበት ታሪክ ነው በእናንተ የሊደርሺፕ ፕሮግራም የሚሄድ ነገር ብታይ ዊንስተን ቸርችል ስንት ፓርቲ እንደቀየረ ስንት ጊዜ እንደለዋወጠ በዚህ ወናንተ ፕሮግራም አይተሽዋልና ያ ማለት የግለሰብ ችግር አድርገሽ አትዩት ያንንም ብታይ ይሄን ጥያቄ አጠይቂኝ ይሄን ስልሽ ደግሞ በተረጋጋ ሁኔታ ቅንጅት አሁን የለም አንድነት አሁን የለም ሰማያዊ አሁን የለም ሁሉም ፈርሰዋል ሶ እኔን የት ልታገኝ ነበር ከመፍረሳቸው በፊት ነው እሱኮ የለቀቁት አይደል ስለዚህ የኔን እንደውም ሊደርሺፕ ችሎታ ነው የሚያሳየው ይሄም ከሆነ ከተረዳሽ ይበደም ጥያቄውን ዝም ብሎ የተለመደውን ሪቶሪክ ሳይሆን እውነተኛው ለምን እንዳስቆጣው ታልገባኝ ነው አልተቆጣው ለምን እንዳስቆጣው እንዳስቆጣው አልተቆጣው የለለ ድርጅት ውስጥ የት ልታገኝ ትፈልጊ ነበር እኔ ቀድሞ ለውኩ የውጡ ትርሽ ዛትስ እኮ ያ ቀድሜ መውጣት ይለኔ ምናልባትም እኔን የሚያስመሰግነኝ ይሆናል
ያነሳዋቸውን ጥያቄዎች ድርጅቱ ኢንተርቴን የሚያደርግ ያረጀ ድርጅቱ ነው ይሆናል። እኔ የተነሳውባቸውን ሐሳቦችና አመነቶች የማያስተናግድ እኔ ለቆምኩላቸው ዓላማዎች የማይበጅ ድርጅት ስለሆነ ይሆናል። ዛት ስዋይ ይፈረሰው ነዛ ድርጅቶች ባይፈርሱ ኑሮ ፐርሰናል ችግር አለ ላቋርጦትና ፓርቲዎች ውስጥ የሰዎች የተለያዩ ሰዎች የተለያየ ሐሳቦች የሚሸራሸሩበት ግጭቶች የሚኖሩበት ይሆናል። ነገር ግን ጥሩ መውጣት አማራጭ ነው ወይ? ለጊዜ እየፈረጠጡ ያቋርጡ እርሱ እንደሚሉት እንደመኪና ከቆጠሩት 50ም 60ም ድርጅት ውስጥ ቢገቡ ችግር የለውም ነው የሚሉኝ? ያ አንድን ሰው ሊያስወቅስ የሚችል የባህሪ አይደለም። በዛ በቆየህበት ጊዜ ውስጥ ግን ችግር አለብህ፣ ከሰዎች የመግባባት ችግር አለብህ፣ የኢንተግሪቲ ችግር አለብህ፣ የእውቀት ችግር አለብህ፣ ሰዎችን አስተባብሮ የመስራት ችግር አለብህ ካልሽ ፐርሰናሊ እኔን ጠይቂኝ። እርሶም እንዳመኑት ድርጅቶቹ ከመፍረሳቸው በፊት ወይም ደግሞ እንደዚህ ከመሆናቸው በፊት ነው እርሶ የወጡት። ሰማያዊ ፓርቲ ላይ በገንዘብ ምዝበራ ስሞት ተነስቶ ነው የወጡት። ከዛ በፊት ያሉትም የራሳቸው ወይም እርሶ ሌላ ምክንያት ይኖሮታል? የሆነው ሆኖ ግን ያው በመጀመሪያው ጥያቄው ያስቆጣውት መሰለኝ። ምንም አላ አላስቆጣሽ ልጅ ትይ ሌላ ነገር እንዳልገባና እርሶ አሁንም ከዛ ውስጥ አልወጣም ወደ ገንዘብ ምዝበራው በኋላ እንመለሳለን። እርሶ እንዳልኩት አራት ፓርቲዎች ላይ አራት ግኔት ይቱ ነው እስኪ ንገረኝ። ቅንጅት ነው ከዛ አንድነት አንድነት ከዛ እንደገና መልሶ ደግሞ ሰማያዊ አሁን ደግሞ ያሉበት እንደዛ አይደለም። ስለዚህ እነዚህ ፓርቲዎች ላይ ያሉትን ችግሮች እርሶ እንደ መሪ አስቆጥቶታል ወይም አልተስማማውትም? ቅድም እንዳሉት ምሳሌ የሚጠቀሱት እንግሊዛዊ የሱን ምሳሌ ወይም ይከተሉ ይሆናል ለሱን ፈለግ ይከተሉ ይሆናል ፓርቲዎችን ቀይረዋል። ነገር ግን ወደዚህ ወደ ይሄንም ስንመጣ ወይም ደግሞ እርሶ ፖለቲከኛም ስለሆኑ የሚወዳደሩበት ወይ ደግሞ ፖለቲከኛ የሆኑበት የራሱ ኢንትረስት ይኖራል። ጥያቄ የሚሆነው ረጋ ብለው ሳይቀመጡ ሰከን ብለው ሳይቀመጡ ይሄን ጉዳይ በፓርቲ ውስጥ ያለውን አተካራ መቋቋም አቅቶት አንዳንዶቹም በሙስናና በገንዘብ ምዝበራ ተጠርጥረው ያሉ ሰው የአፍሪካን ቀንድ ፖለቲካ ውስብስብ ነው፣ ቅኝቱ ተበላሽቷል፣ ጉራማይሌ ነው የሚባለውን ፖለቲካ እድሉን ቢያገኙ እንዴት አድርገው ይመራሉ? እርሶ ቀድም ብዬ እንደተናገርኩት አንድ ፓርቲ ውስጥም መቀመጥ አልቻሉ። አዎ እንግዲህ ብቀመጥም ወጥቼ ነበር የምታገኘኝ። እንግዲህ ምንድነው ሃይፖቴቲካል ነገር ስለሆነ የምናወራው ፓርቲዎች ስለሌሉ የት ቦታ ተቀምጬ ልታገኘ ትቺ እንደነበረ ዘ ፕሮባብል ሴናሪዮ፣ አሁን ያለው ቦታ ባታገኘኝ ኖሮ የት ታገኘኝ ነበር? ፕሮባብሊ እኔም አልኖርም፣ አሁን አንቺና እኔ አናወራም ነበር። ከትግል መውጣት ነው የነበረኝ አማራጭ አሁን ባለው ሁኔታ። አሁንም የጠየቅኩት ወደኋላ ለመመለስ እርሶ አሁን አንቺ እኮ ቫሪያብል የምታደርጊ ኢህአዴግ የሚባል የለም፣ አምባገነን የሚባል የለም፣ በፓርቲው ውጣ ውረድ ውስጥ ፓርቲዎች መፍረሳቸውም የለም። ይልቃል እኔ እንጃ መልአክ መሆን አለብኝ ይሄን ለማድረግ፣ ወይም ደግሞ ከሀገሩ ችግር የተለየ የይልቃል ብቻ ባህሪ ይሆን። አንድ ነገር የሚጠየቀው እኮ የይልቃል ባህሪ ብቻ የሆነ ነገር ቢሆን አሁን ሰው አነጋግረሽ በዚህ ውስጥ ከአራት ፓርቲ ያልቀየረ ሰው ፓርቲዎች በሞቱ ጊዜ ሁሉ ፖለቲከኞች አሉ አይደለም፣ አንድ ቦታ የቆመ ሰው አታገኝም። እነዚህ ፓርቲዎች ስለሌሉ ፖለቲካ ውስጥ ሰዎችን ታገኛቸዋለች። ሁሉም እንደዚህ ሶስት አራት ፓርቲ ምናልባት አምስት የቀየረ ከኢህአፓ ጀምሮ ታገኝ ይሆናል። በፖለቲካ ሊደርሽፕ ውስጥ ያሉ ሰዎችን በሙሉ ያቸው፣ ከዚህ የተለየ ታሪክ ያለው ሰው የለም። ስለዚህ ይልቃልም ከሆነ እያፈረስን በፈረሰበት ተግዳሮቶች አሉብን እየፈረሰ ሌላ እየተካን ቅድም እንዳልኩት እየወደቅን እየተነሳን ልምድ እያካበት ደግሞ ቅድም እንደነገርኩሽ ድርጅት ግብ አይደለም። ድርጅት የግብ ማሳቂያ ነው። በዛ ሰማይ ውስጥ በነበርንበት ጊዜ ብዙ ወጣቶችን አነቃንቀናል። አሁን ላለው ትግል አስተዋጽኦ አድርገናል። እንዳየሁት በተለያየ ቦታ በዚች በትንሽ ደቂቃ እንዳየሁት ቁጡ ኖት፣ በቁጣ ነው የሚመልሱት እና አንዳንድ ነገሮች ላይ ብዙም ትግስት የለውትም መሰለኝ። ለማንኛውም ፈታኝ የሆነውን የአፍሪካ ፖለቲካ የአፍሪካ ቀንድ ፖለቲካ እርስዎ መሪ ቢሆኑ እንዴት ይዙታል በዚህ ባህሪዎ እያልኩት ነው። እኔ ትግስተኛ ነኝ። ምናልባትም እንደዚህ አይነቱን ነገር በኦፕኒን ጋዘር ብታረጊ ኖሮ አብረውኝ የሰሩ ሰዎች ብዙ ሰዎች አሉ፣ የተለያየ ቦታ ላይ ያለ በምታማበት ነገር ሁሉ አብረውኝ የሰራ ሰው አንድም ሲናገር ሰው ብቻ አላቅም። በአስተሳሰብ የተለዩ
ያመለካከት ሽግሽግ ያረጉ ከፖለቲካ ይወጡ በተለያየ ሌላ አመለካከት መስርተው ሌላ ድርጅት ውስጥ የገቡ ሰዎች አሉ። ብዙዎች ጓደኞች ኦኬ አንዳቸው ስለኔ ኢንተግሪቲ እና ስለኔ ቁጥነትም ሆነ ሌላ ባህሪ ሲያወሩ አላየሁ። መልካም ከዚህ ከአራቱ ፓርቲዎችና ከነትርክ ከሚመስለው ነገር ኑጣና ወደ ኢሃንን መለስ አሁን ያለው እሱ ስለሆነ ወደዛ እንመለስና አዲሱ ኢትዮጵያ አገር አቀፍ ንቅናቄ ወይም ኢሃን ወደ አርማው ልሰዶት ወደ ምልክቱ የኢትዮጵያን ሙሉ ካርታ ነው የተጠቀሙት እርሱ ለምንድን ነው እንደዚህ ያደረጉት? ኤርትራ ሉዓላዊት ሀገር ናት እናም አራምናለሁ እንጂ ለምን ተጠቀሙ? ነው ሙሉ ካርታ አይደለም በደንብ ልብ ብላችሁ ካያችሁት ዲፕ ማንትን አለ ታሪኩ አጠቃላይ እንደዚህ ዝም ብሎ ይሁን እንጂ በመክፈያ መስመር በደንብ በግልጽ የሚታይ ያለሱ ምርጫ ቦርድም ጽፎልን ፓርቲውን ስናቋቁም ይሄ ካርታ እንዴት ነው ብሎ ለዛ ጀስቲፊኬሽን ሰጥተናል እና በደንብ አይነት ዲፕ ላይን ያንን ነገር የሚከፍል አንድ ሀገር አለመሆኑን የሚያሳይ ኤርትራ ሄዳለች ሉዓላዊት ሀገር ናት ነጻ ሀገር ናት በዛ ልክ መጠቀም አለባችሁ ወይ የተቆረጠውን ካርታ ማስቀመጥ ነበርባችሁ ለተመለሱ ታስባላችሁ ኤርትራ ወይል ቢመጡ ደስ ይለናል እንግዲህ ምልሻ አሁን አንቺም ደጋግመሽ ስትጠይቂኝ እኮ ስለ ምስራቅ አፍሪካ ሊደርሺፕ እና ምስራቅ አፍሪካን እንዴት ይችላል በዚህ ቁጥነቶ ይያልሽ ነው ግን ደግሞ ባንድ መልኩ የኛ ቀጠና አካባቢ ምንድነው ጠንካራ መሪ መሆን ያስፈልጋል ዲሞክራሲም ያስፈልጋልና ስትሮንግ ኤንድ ዲተርሚንድ የሆነ ክሊር የሆነ እንትንም መወሰንንም የሚጠይቁ ነገሮች አሉና ኤርትራ ሀገራችን የነበረች ናት በአመራር ብልሹነት የተለያየ ህዝብ ነው ወንድማማች ህዝብ ነው ታሪክ ያለው አመራር ብልሹነት እኮ አይደል ኤርትራውያን ይሄንን ይፈልጉታል ያከብሩታል እስካሁን ድረስ ሉዓላዊት ሀገር ናት የመቀላቀል ሀሳብ የላችሁም እናንተ ለምን ተቀላቀሉታላችሁ አይ መቀላቀል ሀሳብ እንደ አመራር በምን ታቂያለሽ መቀላቀል እንደማይፈልጉ አንቺ በምን ታቂያለሽ በአመራር ጥበብም አይደለም ምክንያቱም በአመራር ጥበብ ጉድለት አይደለም ኤርትራ ሄደችው በትግል ነው እኮ በትግል ማ ወያኔም የመጣ እኮ ኢትዮጵያን የተቆጣጠረው በትግል ነው ሻቢያም ኤርትራን የገነጠለ በትግል ነው በጠመንጃ ነው ስለዚህ በጠመንጃ ነው እንጂ የሆነው በህዝብ ፈቃድ በውይይት በዲሞክራሲያዊ መንገድ የተደረገ ነገር አይደለም የሆኑት ነገሮች ሁሉ አፍተር ዘ ፋክት ለይስሙላ የተደረጉ ናቸው ሪፈረንደም ሲባል ባርነት ወይም ነጻነት የሚል ነገር ተሰጥቶ በጠመንጃ ታግቶ መለስም ቶሎ ኢሳያስ እንደሄደለትና ትልቅ ሀገር እንዲኖረው ቸኩሎ ለዓለም አቀፍ ሁሉ ዕውቅና ሰጥተናል አሰብን ማንፈልግም እያለ ጽፎ በጣም አስቂኝና ወራዳ ታሪክ ያለፈ ነገር ነው። ወደ ሌላ ጥያቄ ሊሄድ ነው ሰማያዊ ፓርቲ ላይ ከርሶ ስም ጋር ተያይዞ የሚነሳው የገንዘብ ምዝበራ ነው ተደጋጋሚ ቦታ እንደተጠየቁት ይሰማኛል እና አውቃለሁ እኔም ደግሜ ልጠይቆት ነው የገንዘብ ምዝበራ አርገዋል አላረጉም በሰማያዊ ፓርቲ ውስጥ ጥያቄሽ መጀመሪያ አርገዋል አላረጉም እንደው ሌባም ቢሆን እኮ ክዶንም ይከራከረው በትክክል የሰረቀ ሰውም የገደለ ሰውም ቢጠየቅ ሰርቅ ያለው አይልም ግን እነዛ ፋክቶች ምን ይመስላሉ እንዴት ሄዱ ምን ሆነ ለሚባለው ነው ለአድማጭም እንዲሆን የምናገረው ነገር ምዝበራ በጣም ማለት ትልቃል ነው ፓርቲዎች የሚሰሩበትን ሁኔታና የገንዘብ አቅማቸውን እኛ ደግሞ የምንንቀሳቀስበትን መንገድ አስብና የምዝመራና ምኞትና ፍላጎት ቢኖር ደግሞ ምን ማድረግ የተሻለ ነገር ነው ግን በዛ የታሙበት ስላለ ነው ልክ ነኝ አይደለ ሹር እንደሱማ ምንም ጥያቄ የለም እኔ ለብዙ ሰው አሁን አንድ የሆነ ጋዜጠኛ ሲጠይቀኝ በሰማያዊ ውስጥ በተንቀሳቀሰው 3 4 አመት ውስጥ አለኝና 3 ሚሊዮን ብር ያለ ሰነድና ያለ ድጋፊ ማስረጃ በርሶ ፊርማ ወጥቷል ይባላልና ይሄን እንዴት ያውታል አለኝ ከዛ ይሄን እንደዚህ ሲጠይቀኝ የምንሰራበትን 4 አመት የሰራንበትንና መደበኛው ምን ሲደረግ ነው እንደዚህ አይነት ገንዘብ ያለው እንትን የሚወጣው ግን ብሎ ሰው ማሰብ ያለበት አሁን ፓርቲ ውስጥ ምን ሲደረግ ነው ገንዘብ ጫራታ አይወጣ መንገድ አይሰራ ፕሮጀክት የለም
የሚከፈለው የቤት ክራይ ነው የሚከፈለው አራት አምስት ሰራተኞች ካሉ ደሞዝ ነው ከዛ ያለፈ እንደው ሰልፍ ከተደረገ ባነር ይወጣል ይሄ ነው ወጪው መጀመሪያውኑ ትልቅ ገንዘብ እኔ ከ5000 ከ6000 ብር በላይ በአንድ ጊዜ ወጪ ሆኖ ፈርም ያላቀበ ይሁን እና ያ ወይ ቲሸርት ሲታተም ወይ ለመኪና ሲዞሩ መኪና ሲቀሰቅሱ ከዛ ውስጥ ነው ሙስና የሚሰራው እና ዳስ ሜክሲስ አሁን አንድ ሰው አንድ ተቋሚ ፓርቲ ውስጥ ምን ሲደረግ ነው ገንዘብ የሚሰረቀው ስለዚህ የፖለቲካ ሻጥር ነው ነው የሚሉት የፖለቲካ ሻጥር ነው ፕላስ ይሄን ደግሞ እንደማረጋጋጫም የተደረገ ነገር ብነግርሽ ሰማያዊ ላይ እርቅ ለማምጣት ብለን ሽማግሌዎች አቋቋም እና ዶክተር ያቆብን ታቂያቸው እንደሆነ ተማማ ፓብሊኩ ተበቃው ኢልማይፎ የሚባል የከተማይፎ ወንድም የውጭ ጉዳይ የነበሩት በፊት በአፍሪካ ዩኒየን በሚመሰረትበት ጊዜ እነዚህ ሰዎችን ታዲዮስ ታንቱን አንድ ብርሃነ ሞገስ የሚባሉ ደግሞ ጠበቃ አድርገን እነዚህን ሰዎች ሽማግሌ ብለን የተጣላንበት ምክንያት አውቀው ያጠፋው ሰው በስነር ተቀምጦ ምክረ ሐሳብ አቀርበው ለነስማማ ተግባብተን እነዚህ ሽማግሌዎች በጋራ በድብዳቤ ገልጸን እንዲያጣሩ አደረግን እንዲያጣሩ ከተደረገው ነገር ውስጥ አንደኛ እኛ ምን ተማማበት ገንዘብ መጥፋት አለመጥፋቱ ማረጋገጥ አለባችሁ ሁለተኛ ነገር እነዛ ሰዎች እኛን አባረርን ሲሉ ያደረጉት ጉባኤ ህጋዊ መሆኑን አባላት ተሰብስበው ይወሰኑት ውሳኔ መሆኑን አጣሩ ብለን እነዚህ ሁለት ስራዎች ሰጠናቸው እነዚህ አራት የተቋቋሙ ሽማግሌዎች ነገርኩሽ አምስት ሰዎች የደረሱበት ነገር ለኛ ይዘው መጡ ሲመጡ በእና ይልቃል በኩል ከመታመው አሉባልታ በስተቀር ለጠየቁት ጥያቄና ላደረጉት ነገር ምንም አይነት ክስም ሆነ ማስረጃ ማቅረብ አልቻለም እነዛም ሰዎች ደግሞ ይልቃልና አባረናል ብለው ጉባኤ አድርገናል ይበሉ እንጂ ያካሄዱበትን ጉባኤ ቃለ ጉባኤና ሰነድ ሊሰጡን አልቻሉም ብለው ይሄንን በሰነድ አርገው ተፈራርመው ጽፈው ለኛ ሰጥተውናል መልሰውላችኋል መልካም እስቲ አንድ የሰማያዊን የክስ ታሳስ 14 ቀን 2008 ዓመተ ምህረት ያለውን አነብሎታለሁ እዚህ ያው ፍርድ ቤት ያለው እንደምትሰሩት አነብሎት ለሰማያዊ ፓርቲ ብሔራዊ ስነ ስርዓት ኮሚቴ አዲስ አበባ ከሳሽ የሰማያዊ ብሔራዊ ምክር ቤት ተወካይ የምክር ቤቱ ሰብሳቢ ይድነቃቸው ከበደ ተጠሪ ባንደኛ ቁጥር ላይ አቶ ይልቃል ጌትነት የፓርቲው ሊቀመንበር ይላል አምስት ሰዎች ናቸው እዚህ የተዘረዘሩት ጉዳዩ በፓርቲያችን መተዳደሪያ ደንብ አንቀጽ 42 ንዑስ አንቀጽ 4 መሰረት የፓርቲን ገንዘብና ሀብት በተደጋጋሚ ለግል ጥቅም በማዋደና የፓርቲ ሰነድ ማጥፋት እንዲሁም ፓርቲውን ስልጣንና ኃላፊነት በመጠቀም በቀጥታና በተዘዋዋሪ አግባብ ያልሆነ ጥቅም ማግኘትን ይመለከታል አንድ አቶ ይልቃል ጌትነት በ2005 ዓመተ ምህረት ዋቢ ሸበሊ ሆቴል ላይ ተዘጋጅቶ በነበረው የራት ፕሮግራም በመስተጓጎሉ ለፓርቲው ከተከፈለ 40 ሺህ ብር ካሳ ላይ አቶ ይልቃል 10 ሺህ ብር ድርሻይ ነው በማለት ወስደው ለግል ጥቅማቸው አውለውታል ሁለት ለአቶ አብርሃ ደስታ የተላከ 2400 ዶላር አቶ ይልቃል ለግል ጥቅማቸው ያዋሉት ሲሆን በአባላት ጥቆማና በኦዲት ክትትል ምዝበራ መደረጉ ሲረጋገጥ እና ለምን ይሄ ሆነ የሚል ጥያቄ ሲነሳ ለአቶ አብርሃ ደስታ ቤተሰቦች አቶ ይልቃል ገንዘቡን በባንክ ገቢ አድርገዋል ብሎ ይናገራል ሁለቱን ክሶች ብቻ ነው ያነበብኩለት በጣም ብዙ ነው እዚህ ውስጥ ያለው አንዳንዶቹ ለተመልካችም ስለማይመጥኑ ነው መተዋቸው ይሄን ያብራሩ ባክዎት ምኑን አብራራዋለሁ እንግዲህ እንደነገርኩሽ አንደኛ ይሄ ከሰሰው ልጅ ይድነቃቸው ከበደ ብለሻልሹ ይሄን ክስ ከአቀረበ በኋላ መጨረሻ ላይ ክሱም ሆነ ይዘቱ እኔን የማይመለከት እኔም ማልሄድበት በዚህ ውስጥም ከሳሹኝ እንደማልሳተፍ ብሎ በይፋ በፌስቡክ ገጹ ላይ ጽፏል ይሄ ከሆነ በኋላ ይሄን እሱም ይሰማል አሁን ስናገር ህዝብም ያቀዋል ሁለተኛ ነገር የአብርሃ ደስታ 2000 ምናምን ዶላርም አልተላከለትም ይዞት የመጣው ይሄን ብር ዶክተር ያቆብ ነው የላከው እኔ ጓደኛ ከባዱም ይባል የተቀበልኩት እኔ ነኝ በሶስታችን ውስጥ አንድም ሰው ጠይቆ የሚያቀሰው የለም ለምን ጊዜውን ጠብቆ ተከናውኗል አብራ ደስታ ይባል ሰው ያው በህይወት አለ ሁልጊዜ ያገኘዋል ይሄ ቅሬታም ድሮታ ይሆን ቅርብ ወዳጅ ነው ዶክተር ያቆም ሁልጊዜ ያገኙኛል አሁን በገንዘብ ማጣራቱ ላይም ሽማግሌ ነበሩ ኤኒዌይስ ግን እኔ ለምጄዋለሁ እንደ ያለውን ነገር አሁን ቆዳዬ ጠንክሯል ምንም አይመስልኝ መልካም ወደ ጉራ ፍርዳ ልወስደው ነው በጉራ ፍርዳ አማሮች
በሳቱ እንደተፈናቀሉ ይታወቃል። የርሶ ድርጅትሱን ለመርዳትና ገንዘብ አሰባስቦ እንደረዳ ይታወቃል። ሰዎቹ ምን ላይ ናቸው አሁን? ወይ ሰዎቹ ምንም ከዛ በኋላ የሆኑ ሰዎች ተበትነዋል። በቀን ስራም በምንም ይያሉ ተበትነዋል። እዛም ደግሞ በዘመድ አዝማድ ብለው ተመልሰው እንደገና ለመኖር ሙከራቸውን የሚያደርጉ ሰዎች አሉ። የዛ ጊዜ ሁኔታ በጣም ፍኖተ ሰላም ላይ መጥተው በመንገድ ይወለዳሉ፣ ህይወታቸው ያለፋል፣ አጠቃላይ ንብረታቸው ተነጥቀው ነው የወጡት። በፍጥነት መውጣት አለባችሁ ተብሎ ልክ ቢሮ ላይ ሁሉ ተለጥፎ ነበር። በጣም የሚደንቅሽ ነገር ቀበሌ ቢሮ እዛ ስንሄድ ገጠር ውስጥ ስማችሁ ከዚህ በታች የተጠቀሱ ሰዎች በአስቸኳይ ለቃችሁ ውጡ የሚል ልክ እንደ ስደተኛ እንደዚህ አይነት ሁሉ ነገር ወጥቶ በጣም አሳዛኝ የሆነ ነገር ነበረ። ለማንኛውም ያንን መርዳት እንኳን ምንም መርዳት አይባልም። እኛ ገንዘብ ሄደን ጎብኝተን አይተናቸው ያለውን ነገር ተገንዝበን ለምንሄድበትም ነገር ውጭ ሀገር የነበሩ ጓደኞቻችን እንደዚህ አግዘውን ምን ብለውን ነው ይሄድ ነው የነበረውን ሁኔታ በዓለም ለማጋለጥ ያህል አድርገናል። ከዛም በኋላ ጠቅላይ ሚኒስትር ኃይለ ማርያም ነበሩ። በጣም ሚዲያው ሲወጣ በኢሳትም በሰፊው ተዘገበ ሲሆን ይቅርታ ጠይቀዋል። ያኔ ትክክል አልነበረም መሆን አልነበረበትም እንደዚህ ብለዋል። በኋላም ስህተት እንደሆነ ታውቆ ዶክተር ያቀብም የነዛን ሰዎች ክስ ይዘውት ነበረ። በመፈናቀላቸው አግባብ እንዳልሆነ ካሳ እንዲከፈላቸው እንዲመለሱ ብለው ግን ያው መንግስት እንደምታውቂው እዚህ ሀገር አንድ ነገር ቶሎ በወሬ ላይ ይቆያል። ከዛ ሲቆይ ግን መልሶ የሚያቸው የለም፣ ሌላ ችግር ይመጣል፣ በዛ ላይ እንጠለጠላለን። በዛ ሁኔታ ነው ያለው። መልካም። እንግዲህ ኦሮሞዎች ከሶማሌ ተፈናቅለዋል፣ ትግራዮችም እንደዛ ተፈናቅለዋል፣ ደቡብም እንደዛ ተፈናቅሏል። ሄዳችሁ ጎበኛችሁ ወይ ኦሮሞዎችን፣ ትግራዮችን፣ ደቡቦችን? አይ አንደኛ በዛን ጊዜ ነው፣ በዛን ጊዜ እንደዚህ አልበዛም ነበር። አሁን በሁሉም ቦታ ላይ ቢበዛ ሲለመዳል ማለት ነው። አዎ ተለመደ እኮ አሁን ሰው መሞት እና መፈናቀል። አይ እንደዛማ እንዴት ይሆናል ብለሽ ነው ቤቴ? ትንሽ ምንድነው ጥያቄሽ? ሪዝነብል ቢሆን ጥሩ ነው። እንደዛ ማለት አይደለም። በዛማ መግለጫ እናወጣለን፣ እንጮሃለን፣ እንጽፋለን። ስለ መግለጫው አይደለም። ከዛም በኋላ እኮ አማራዎች ብዙ ጊዜ ተፈናቅለው። ስለ መግለጫው አይደለም የጠየቁት። እርሶ የዜግነት ፖለቲካ አቀንቃኝ ኖት። አማራ ሲፈናቀል በጉራ ፍርዳ ሄደው ጠይቀዋል። ኦሮሞ በቁጥር በጣም ብዙ 1 ሚሊዮን የሚጠጋ ኦሮሞ በአሳዛኝ ሁኔታ ተፈናቅሏል። ትልቁ መፈናቀል እሱ ነው። ሄደው ለምን አልጠየቁም? ገንዘብ እርዳታው ይቅርና ሄደው ለምን አላጽናኑ? ወል እሱ እውነትሽን ነው ምልሽ፣ የነበርንበት ሁኔታ እንደዛ አልነበርም። ያኔ ፓርቲ ነን፣ የተደራጀን ኃይል ነን፣ ድምፅ አለን። ግን ይሄ መፈናቀል በነበረበት ሁኔታ እኔ ምንም ነገር ላይ አልነበርኩም። አሁን እነዚህ በጣም ትላልቅ መፈናቀሎች ሲፈጠሩ እንደ ግለሰብ ነኝ ማለት ትችያለሽ። አቅም አልነበረ ሊያስተባብሩ ይችሉ ነበር ቢኖረኝ፣ ግን ስም ስላሉት አቅም ቢኖረኝ ግን ሌላው ስም ስላሉት ሊያስተባብሩ ይችሉ ነበር። ይኸውልሽ ቤቴ፣ አንድ ነገር በግልጽ ልንገርልሽ። ስለ አማራ መፈናቀል መሄዴና ያንን ነገር ትኩረት አድርጌ መስራቴ ከሆነ እንደ መልካም ስራ ነው የማየው፣ እንደ ጥሩ ነገር ነው የማየው። ምናልባትም በችግሩ ልክ አለማድረጌን ነው የማየው። በዛ ያም በማድረጌ ሌላው ቦታ ባለማድረጌ የሚሰማኝ ቅሬታ የለም። በግልጽ አነጋገር ጥያቄሽም ወደዛ የሚያዘነብል ነገር ከሆነ አማራ ለብቻው ተለይቶ በዚህ ሀገር ውስጥ በህገ መንግስትም ፖለቲካሊ ኢንኮሬክት ተብሎ በ27 ዓመት ውስጥ ከሁሉም ነገር ሲገለል፣ ሲፈናቀል፣ ሲገደል ሁልጊዜም የነበረ ነገር ነው። በዛን አካባቢ ሌሎች ብሔረሰቦች የመፈናቀል ነገር በፍጹምም አልነበረም፣ አይደረግምም። ያኔ ከጉራ ፍርዳም ከቤንሻንጉልም ቤንሻንጉል ነው የሄድኩት። ጉራ ፍርዳ አይደለም በነገሮች ላይ ነው የሄድኩት። ጉራ ፍርዳ በሚል ያው ቃላት እንትን ካልሹ ቤንሻንጉል ነው። እና ሆነም ቀረም አቅጣጫው አይደለም በጉራ ፍርዳም ሆነ በምንም እንዳልኩት እርሶ በእርግጥ አይሰማኝም፣ ምንም የሚሰማኝ ነገር የለም ብሎኛል። ግን ኢትዮጵያዊ ስለሆኑ ነው። አዎ ያን በማድረጌና ባለማድረጌ አይሰማኝም ብለዋል። መብቱ ነው፣ የእርሶ መብት ነው። ነገር ግን አገራዊና የዜግነት ፖለቲካ ስለሚያቀነቅኑ ኦሮሞም ትግሬም ደቡብም ተፈናቅሏል። ግለሰብ ነኝ የሚለው አያስኬድም። ግለሰቦች ሄደው ስለጎበኙ ባሉት ስም ሲሰሩ በነበሩት ስም ሰዎችን አሰባስበው ብድግ ብለውም እንዲሁ ሊሄዱ ይችሉ ነበረ ለማለት ነው። ስለዚህ እሱ አይመለከተኝም እያሉኝ አይደለም። አይ አይመለከተኝማ እንዴት ያለሽ! ከዛ በበለጠ እኮ በጣም በሰፊው ጽፌበታለሁ። እንደዚህ አይነት ነገሮች መፈናቀሎች ሲኖሩ በኦሮሚያም ስለተደረገው መፈናቀል፣ በሶማሌም ስለተደረገው መፈናቀል፣ በቤንሻንጉልም ስለተደረገው መፈናቀል አጠቃላይ መሰረቱን በዲፕሎማሲውም በሶሻል ሚዲያውም
በአጠቃላይ ባለው ሚኒስትሪ ሚዲያም በሰፊው ተናግሬበታለሁ ብዙ ጽፌበታለሁ ይሄ ችግሩ ምን ጭምን እንደሆነ እንዲስተካከል ለተቀንደክም ያለው ስለዚህ እዛ ስለሄድኩ ሁሉም ቦታ መሄድ አለብኝ ይችላልውስ አንቺ ጠቅላይ ሚኒስትር አብይ ሁሉም ቦታ ተፈነቅለው ለጎብኝተዋል አንዳንድ ቦታ ሄደዋል ያገሪቷ መሪ ናቸው በየታ አይቸግራ የጠየቁት ስለርሶ እኮ ነው ነው አይደለም እርሶ ነው የጠየቁ ያለው ስለ ሪያሊቲ አንድ አይ ስለ ሪያሊቲ እዛ ሄድኩ ማለት ሁሉም ጋር መሄድ ነበረብህ እቲ ሁሉም ጋር መሄድ ነበረብህ አገራዊ ፓርቲ ነው እኮ የዜግነት ፖለቲካ አቀንቃይ ነው ትርሶ አማራን ብቻ ለይተው እኮ አይደለም እንኳን እኔ በአቅም ውስንነት አልኩሽ እኮ በጊዜም ሁኔታ በነባራዊ ሁኔታ ጠቅላይ ሚኒስትሩ በሚመሩት ሀገር ውስጥ አንድ ቦታ ሰው ከተገደለ አጽናንተው እንደሆነ ሁሉም ቦታ አይሄዱ አንድ ቦታ ስለዚህ እርሶ ራስዎ ተደሚያውት እንደ ጠቅላይ ሚኒስትሩ ነው የሳቸው መሰረት ነው የሚሄዱት እንዴት ይሆናል እንደዛማ እንደዛማ አይደለም እኔ እንደ ጠቅላይ ሚኒስትሩ ኩልም የተለየው ማርጋ ላይ ወሳቸው አንድ ቦታ ላይ ያሉ ግን በፖለቲካ ካልፊ ደግሞ እንደዛ አይነት ነገር እሳቸው ጠቅላይ ሚኒስትር ስለሆኑ ኃላፊነት አለባቸው እንጂ እኔ ነኝ የተለየው ሰው አርጌ አላይም መልካም እንግዲህ በዚህ በአማራ መፈናቀል ስላነሱልኝ ነው ወደ እንመለስ ሰኔ 2005 በታተመው ላይፍ መጽሔት ላይ አማራ የሚባል ጎሳ ወይም ብሄር የለም ብለዋል አሁን ደግሞ ያማራ መፈነቀል ያሉኝ ነው ቃል በቃል ላን በብሎት አሁንም ያው እዛች ፍርድ ቤት እንዳይመስል ነገሩ ቃል በቃል ምክንያቱም ከኮንቴክስት ውጪ ነው ብለው ሌላ ማስተባበያ ሰጥተው ስለነበረ እሱን አይቼው ስለነበረ ነው አነባለው አማራ የሚባል ጎሳ ወይም ብሄር መኖሩን አማራዎች የምትላቸው ሳይቀር አያምኑ ለምሳሌ እኔ ጎጃም ነው የተወለድኩት ከጓደኞቼ ጋር ስንጫወት እስላም አማራ እንላለን እንጂ አማራ ጎሳ ስለመሆኑ አናውቅ እኔ አማራ የሚባል ጎሳ ስለመኖሩ የሰማሁት ዩኒቨርሲቲ ከገባው በኋላ ነው አማርኛ ተናጋሪው በብሄረሰብ የሚያምን አይደለም እንደው ከአንዳንድ አክራሪ ሰዎች ጋር እንዳታጠለኝ እንጂ አማራ የሚባል ጎሳ ወይም ብሄር ስለመኖሩ የሚያሳይ ማስረጃ የለም ብለው ነበር እንግዲህ ኢንጂነር ዛሬ የሐሳብ ለውጥ አድርጓል አማራ የሚባል አለ አለ እሱና ያ ኮንሴፕትና አሁን የምትዩ ነገር በደንብ ካነበብሽው ለመረዳዳት በደንብ አደበኩት አይደል በደንብ ማንበብ ስለይ እኔ ለርሶም ያለ ከምናልባት 2005 ላይ የተነገረ ስለሆነ ለርሶ አደበኩሎት እኮ እኔማ ገባኝ አዎ አማራ በፖለቲካ አይደንቲፋይ ተደርጎ መጠቃቱ መደብደቡ መሰቃየቱ በነመለስና በኦነግ ሪቶሪክ ተሰርቶለት ያገር ጠላት ተደርጎ የትግል ሁሉ መጀመሪያ መሆኑ የታወቀ ነገር ነው የአማራ ህዝብ ሶሻል ሳይኮሎጂ ምንድነው ብቲ አሁንም ተገዶ ገባበት እንጂ ኢትዮጵያ ሀገሩ እንደሆነች በየትኛውም ቦታ ላይ ከፍ ብለሽ ካነበብሽው እኮ ምንም ነገር ሳያገኝ በሶማሌ ጦር መጣ ሲባል ሂዶ የሚሞት ይላል እኮ አይደል አንብበሽው አለች እዚህ ቢል ኢትዮጵያ ሲባል ሂዶ የሚሞት ነው ይላል ምንም ነገር ያላገኝ ያ ማለት ማን ነው አሁን ዋናው እሱ መከራከሪያ አይደለም አማራ አለ ወይስ የጎሳ መጠሪያ ነው የሚለው እኮ አዎ ያምርሶ የለም ብለው ስለነበረ ነው የጎሳ አማራ የሚባል ቆይ አማራ የሚለው የጎሳ መጠሪያ አንድ ጊዜ አማራ የምትባለው እቺ ወርዷ የለችም እኔ እንደውም ካከራሪዎቹ ጋር እንዳታጣለኝ እንጂ የሚባል የለም እኛ ድሮ ጎጃም ውስጥ ምንለው አማራ ምንለው ክርስቲያን ለማለት ነው እንጂ በጎሳ አማራ የሚባል ጎሳ የለም እያሉ ነው ይሄንን አሁን አለ ወይ አለ ወይስ የለም አይልሽ ህዝቡ አማራ ተብሎ አይደንቲፋይድ ሆኖ አለ ከሰማሽ አማራ የሚለው ግን የጎሳ መጠሪያ ነው አይደለ የሚለው የሶሺዮሎጂን ጥናት ብትወስጂ አማራ ምን አይነት ብሔረሰብ ነው? ነገድ ነው ወይ? ጎሳ ነው ወይ? ብሔረሰብ ነው ወይ? የሚለው አሁን አማራ የሚለውን ሐራ ነጻነት አድርገው አማ ህዝብ አድርገው አማራ ነጻ ህዝብ ማለት ነው የሚለው አሉ። ልክ አሁን ለምሳሌ ጉራጌ የሚለውን ጉራንስ ከሚባል ከዚህ ቦታ መጣ ከዚህ እንደሚባለው ኦሮሞ እንደዚህ ወንድማማቾች እንደዚህ የሚለው አለ አይደለም? አማራ የሚለው ነገር የትራይብ መጠሪያ ነው ወይ? ያን ሆኖ የሚያሳይ ነው የሚለው። አማራ የሚለው የጎሳ መጠሪያ ነምሎ አይደል ሲያብ ስለመኖሩ ማረጋጋጫ አላገኘም አንቺ ማረጋጋጫ አይንተሻል አላገኘም ግን አማራ ተብሎ እየተሳደደ እየተፈናቀለ ፖለቲካሊ ኢንኮሬክት ተብሎ እየተበደለ ያለ ማህበረሰብ ስለመኖሩ ዓለም ያቃል እኔም አቃለሁ በደሉንም አቃለሁ የተጻፉትን አርቲክሎችም ፕሮግራሞችንም ደንቦችንም ለዚህ ጭቆና የተጻፉትን አቃለሁ ስለዚህ ያስተሳሰብ ሽግሽግ ብቻ ይሁን ሁሉም ደግሞ ሳይኮሎጂ ይሄ ነበር ይሄው ነው
የአማራ ህዝብ ዱላ በዛበት ባድ ተደረገ ባገሩ ባይታወር ሆነ ተፈናቀለ ሜዳ ላይ ወደቀ በዚህ ምክንያት ራሳቸውን አማራ ብለው ተደራጅተው ወጣቶች ሁሉ በዚህ መልኩ መደራጀት አለበት ኢትዮጵያ ኢትዮጵያ ማለታችን አስጠቃል ብለው የደረሰባቸውን ነገር ለመከላከል በዛ ምክንያት የተደራጁ ሰዎች አሉ። አሁን ኮደ ሌላ መንገድ መስለኝ። ስለዚህ ይሄ ነው አማራ የሚባል የጎሳ መጠሪያ አማራ የጎሳ መጠሪያ ስለመሆኑ ነው ምልሽ። የጎሳ መጠሪያ ስለመሆኑ እኮ አሁን እኮ ምልሽ ነገር ቅድም አለ እዚህ ላይ አሁን ለምሳሌ ንቡረ አደር ማያስ የሚባሉ ሰው ሲጽፉ ስለ አማራ ኢትዮጵያዊ በማንነቱ ፍለጋ በሚል መጽሐፋቸው ላይ አማራን በተለያየ እንት ይገልጹታል አማራ ማለት እንደዚህ ነው አማራ ማለት እንደዚህ ነው አማራ እንደዚህ ስለዚህ ጎሳ መጠሪያ እንዳልሆነ አማራ የሚለው ሰው ኢቭን አማራን ከአይዴንቲቲ አንድ ሰው አማራ ሆነ ሲባል ነፃ ሆነ ከሌላው ጎሳ ማንነቱ ለቆ አማራነት ሆነ ማለት ሁሉ አድርገው ይተረጉሙታል ይሄ እንግዲህ የሶሺዮሎጂ ጥናት እንጂ ማህበረሰቡ የለም አይደለም ተረዳሽኛ አይደለም አማራ የሚለው ጣል የጎሳ መጠሪያ ነው የነገድ ነው የምን አይነት ማህበረሰብ ሲያሜ ነው ስለዚህ እርሶ አማራ የሚባል ማህበረሰብ እንዳለ ያምናሉ ምንም ጥያቄ የለም መልካም